በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተማረከች ነፍሴ ለሥላሴ፣ ተማረከች ነፍሴ ለሥላሴ። እምቅድመ ዘመናት ተነበረው ጌታ ተማረከች ነፍሴ ለሥላሴ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሐሙስ ሰይፈ ሥላሴ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ እናምናለን። በእውነት ልዩ በሆነ ስጦታ ስለተሰጠኝ ጸጋና ቁጥር የሌለውን ቸርነቱንና በረከቱ በእኔ ላይ ላበዛ ለእግዚአብሔር ምስጋና አቀርባለሁ። አቤቱ እምነቴ በአንተ ላይ ነው። አቤቱ ጠብቀኝ እንጂ አጣለኝ፣ አንተን ተስፋ የሚያደርጉትን ሁሉ አጥላቸውምና። አቤቱ ደካማነቴንና ውርደቴን ተመልክተ በደሌንና ኃጢአቴን ይቅር በል። አቤቱ ፈቃድህን እፈጽም ዘንድ በቀናች ጎዳና ምራኝ፣ ፍላጎቴንም አሟላልኝ። አቤቱ ከጠላቶቼና በእኔም ላይ ተንኮል ከሚያስቡ ሁሉ አድነኝ፣ ሰይጣንና ሰራዊቱንም ሁሉ ከኔ አርቅ። አቤቱ ፍጹም ንስሐን ስጠኝ፣ ኃጢአቴንም አስተስርልኝ። ዳግም በምትመጣበት ጊዜ ይቅር በለኝ። በጎ ነገር ካልሰሩ በስተቀር የሰራዊት ብዛት ወይም ገንዘብና ልጅ እንደማይጠቅሙ አውቃለሁና። አቤቱ በችግሬ ጊዜ ፈጥነህ አድነኝ፣ የአብርሃምና የልጆቹንም በረከት በእኔ ላይ አሳድር። አቤቱ በመዓልትና በሌሊት በጠዋትና በማታ ከልትኪት ሰውረኝ። ከአመፀኛና ከተንኮለኛም ሰው አድነኝ። አቤቱ ልቡናዬን ከክፉ ሐሳብ ንጹሕ አድርግልኝና በቅድስት ጥምቀት ከተጠመቁ ወዳጆች ጻድቃን ጋር እንዳድርገኝ። አቤቱ በእኔ ላይ ባመጣኸው ነገር ማለት ረሃብ ወይም ጥጋብ፣ ሕይወት ወይም ደዌ፣ ደስታ ወይም ሐዘን በመሳሰሉትም ሁሉ አንተን ፈጽሜ አመሰግናለሁ። አቤቱ ፈጣሪ እግዚአብሔር አብ ሆይ ፊትህን ከኔ አትመልስ፣ ቸርነትህንም ከላይ አታርቅ። አቤቱ አምላኬ ሆይ ከገሃነም እሳት አድነኝ። አቤቱ ፈቃድ በቅዱሳኖች ላይ እንደሆነ ሁሉ እናትና አባቴንም ይቅር ትላቸው ዘንድ ፈቃድ ይሁን፣ ሁሉ ይቻልሃልና። ለጌትነት ፍጹም ምስጋና ይገባል ለዘላለሙ አሜን። አብ ወልድ መንፈስ ቅዱስ በፍጹም አካሉ ሶስት ሲሆን በባህሪው ግን አንድ አምላክ ነው። ሶስት የብርሃን አይማድ በመጠን ወይም በባህሪ ግን አንድ ነው። ሶስት የመባረቅት ብልጭታ፣ ሶስት ነጎድጓድ፣ ነገር ግን በአንድ ድምፅ ግርማ የተጠቃለለ። ሶስት የእሳት ባህሪ፣ ነገር ግን አንድ ብርሃን። አብ እሳት ነው፣ ወልድ እሳት ነው፣ መንፈስ ቅዱስም እሳት ነው። የሙቀት ባህሪያቸው ግን አንድ ነው። አብ ነድ ነው፣ ወልድ ነድ ነው፣ መንፈስ ቅዱስም ነድ ነው። የብርሃን ነጸብራቃቸው ግን አንድ ነው። አብ ፍህም ነው፣ ወልድ ፍህም ነው፣ መንፈስ ቅዱስም ፍህም ነው። የግለት ባህሪያቸው ግን አንድ ነው። አብ ነበልባል ነው፣ ወልድ ነበልባል ነው፣ መንፈስ ቅዱስም ነበልባል ነው። ብርሃናቸው ግን አንድ ነው። ለዘላለሙ ፈጽሞ የማይደርቅና የማይጎድል የቸርነታቸው ባህርና የይቅርታቸው ምንጭ አንድ ነው። የገዥነታቸው ስልጣን አንድ የሆነ ሶስት ልዑላን ገዢዎች ናቸው። የትእዛዛቸው ባህሪ አንድ የሆነ ሶስት ጌቶች ናቸው። ሶስት ገጽ አንድ አመለካከት አንድ ባህሪ ናቸው። ሶስት አካል አንድ አምሳል ናቸው። ሶስት ነገስታት አንድ አገዛዝ ናቸው። ለመንግስታቸው የጊዜ ገደብ ወይም ፈረቃ የለውም። ስልጣናቸውና የጌትነታቸው ክብር አንድ ነው እንጂ። እነሆ በዚያ በሚከብርበት ገንዘብ ወልድ ይከብራል፣ መንፈስ ቅዱስ ይከብራል። ወልድ በሚከብርበት ገንዘብ አብ ይከብራል፣ መንፈስ ቅዱስም ይከብራል። እንዲሁ መንፈስ ቅዱስ በሚከብርበት ገንዘብ አብ ይከብራል፣ ወልድም ይከብራል። በቅዱስ መጽሐፍ ወልድን የሚያከብሩት ሁሉ እንደዚሁ አብን ያከብሩታል፣ ወልድን የማያከብረው ግን አብን አላከበረውም ተብሎ ተጽፏልና። ሃይማኖት ከእግዚአብሔር አብ ዘንድ ትታሰባለች፣ በወልድ ትዘጋጃለች፣ በመንፈስ ቅዱስ ትፈጽማለች፣ በቅድስት ሥላሴ እምነት መሠረት ትጸናለች። የቅድስት ሥላሴ እምነት የሃይማኖት መጨረሻ ናት። እሊህን የሥላሴን ሦስትነት የሚክድ የሥላሴ መዓት በላዩ ላይ ይወርድበታል። በሥላሴ የሚያምን ግን ጽኑ የሥላሴን ተስፋ ያገኛል። የሥላሴ እምነት መግቢያ በር ወልድ ዋህድ ብሎ ማመን ነው። በቅዱስ ወንጌል በወልድ ያመነ የዘላለም ሕይወት አለው ተብሎ እንደተጻፈ ወልድን የካደ አብን ወይም መንፈስ ቅዱስን ካደ ማለት ነው። ለዓለም ሁሉ ሕይወት ይሆን ዘንድ
አንድነቱ ከእርሱ ሳይለይ አካላዊ ቃሉን በላከ በአብ አምናለሁ። ከአባቱ አንድነት አጠገብ ሳይለይ ዓለሙን ሁሉ ለማዳን በተላከ በወልድ አምናለሁ። ዓለምን በመላ ቅዱሳን ዘንድ ከአብ ወጣ በወልድ በተገኘ መንፈስ ቅዱስ አምናለሁ። እነሆ እርሱም ጰራቅሊጦስ የንጽህናና የቅድስና መንፈስ ነው። ጰራቅሊጦስ የስጦታ ምንጭ ነው። ጰራቅሊጦስ ተቀርቶ የሚጠጣ የእውቀት መጠጥ ነው። ጰራቅሊጦስ እድፍን የሚያነጻ ውሃን የሚቀድስ ነው። ጰራቅሊጦስ የሃይማኖትን አልጫነት የሚያጣፍጥ የልቡና ጨው ነው። ጰራቅሊጦስ በጨለማ ላሉ የሚያበራ የይቅርታ ብርሃን ነው። ጰራቅሊጦስ በምስጢረ ቁርባን ላይ የሚረብ ጻዳ መለኮታዊ ርግብ ነው። ጰራቅሊጦስ የይሁዳ ኮረብቶች በጽዮን አዳራሽ የሚጠጡት የእሳት ጎርፍ ወይም ፈሳሽ ነው። ጰራቅሊጦስ ድንጋዮችን የሚፈረካክስ የእሳት መዶሻ ነው። ጰራቅሊጦስ አሸናፊ ነው። ለሰማዕታት መመኪያ የተሰበሩትን የሚጠግን ነው። ጰራቅሊጦስ ፍጹም የከበረ የአብና የወልድ የባህሪ ሕይወት ነው። ጰራቅሊጦስ መጉደል ወይም መጨመር ሳይኖርበት በሕልውናው አምላክ ነው። ጰራቅሊጦስ እንደ አብና እንደ ወልድ በሰማየ ሰማያት በምድርም ሁሉ ላይ መንግሥቱ የመላ ነው። ጰራቅሊጦስ የማይዳሰስ የእሳት ነበልባል ነው። ጰራቅሊጦስ የነፍስና የሥጋ ጽን ነው። ጰራቅሊጦስ የወርቅ ሐር ግምጃ፣ የቅዱሳን የጌጣቸው ልብስ ነው። ጰራቅሊጦስ የጻድቃን የባለሟልነታቸው የራስ ወርቅ ነው። ጰራቅሊጦስ የምሥራችን በመያዝ ከኢየሩሳሌም ወደ ፋርስ የተላከ ንስረ ትንቢት ነው። ጰራቅሊጦስ በጽዮን አደባባይ በቶማስ ላይ በቅዱሱ ነቢይ ፊት የበራ ነው። ጰራቅሊጦስ አዲስ ወንጌልን ያስተምር ዘንድ ጳውሎስን የጠቀሰ የሕይወት መብረቅ ነው። ጰራቅሊጦስ ሐዋርያትን የወይን ጠጅ ሳይጠጡ ያሰከረ ነው። ጰራቅሊጦስ ሐዋርያትን በሀገሩ ሁሉ ቋንቋ ያናገረ ነው። ጰራቅሊጦስ ቅድስት ለምትሆን ሦስትነቱ እንሰግድ ዘንድ ያስተምረናል፣ ይመክረናል። ቅድመ ዓለም ለነበረ ፍጹም አንድነቱ ለእርሱ ስግደት ይገባ፣ ዛሬም ዘወትርም ለዘላለሙ አሜን። ለነቢያት አንደበት የወልድን መምጣት መነገርና በአሸናፊው በእግዚአብሔር ቀኝ ባለ የጌትነቱ ዙፋን ላይ ሳይለይ ወደዚህ ዓለም መላኩን አምናለሁ። ያለ ዘርዐ ብእሲ በቅድስት ድንግል ማርያም ማኅፀን ማደሩንም አምናለሁ። በቅድስት ድንግል ማርያም ማኅፀን ማደሩን አምናለሁ። ከላይ ሳይጎድል ማኅተመ ድንግልናዋ ሳይለወጥ በማይመረመር ድንቅ ምስጢር ወለደችው። ያለመጨመር ወይም ያለመጉደል ሥጋ ከመለኮት ፍጹም እንደተዋሃደ አምናለሁ። ከተሰወሩ የተሰወረ በሥጋ መገለጹን አምናለሁ። እርሱ የቅዱሳን መገኛ ምንጭ ሲሆን እንደ ኃጥአን ጥምቀቱን በውሃ አደረገ። ይህን ሃይማኖት በፍጹም ልቡና ያምኜ በዮርዳኖስ ባሕር በተገለጠው ሦስትነቱ አመልካለሁ። ቅዱስ ወንጌል እንደተናገረ እንዲህ ሲል ጌታ ኢየሱስ ከተጠመቀ በኋላ ከባሕሩ ወጣ፣ ሰማይም ተከፈተ። በዚህ ጊዜ በነጭ ርግብ አምሳል መንፈስ ወርዶ በራሱ ላይ ተቀመጠ። እነሆ አብ ስለ ልጁ እንዲህ ሲል መሰከረ፣ ይህ የምወደው የምወልደው ልጄ ነው፣ ስለሆነም እሱ የሚነግራችሁን ስሙት አለ። እንግዲህ የዚህ የሥላሴ የማይከፈል የማይለይ መለኮት እነሆ ተገለጸ። ሥላሴ አንድ ገጽ ነው የሚሉ የርጉም ሰባልዮስ ልጆች ይፈሩ ይዋረዱ። ወልድ በደብረ ታቦር ላይ መልኩ እንደተለወጠና ፊቱም እንደ መብረቅ ብርሃን በበራ ጊዜ እነሆ በሁለቱ መልእክተኞች ነቢያትና በሦስቱ ሰባኪያን ሐዋርያቶች ፊት ልብስ አጣቢ እንደዚህ አድርጎ ሊያነጻው በማይችል ሁኔታ ልብሱ እንደ መብረቅ ብልጭታ አንጸባርቋልና። በዚያም ጊዜ መንፈስ ቅዱስ በነጭ ርግብ አምሳል ወረደ። አብም የእውነት ምስክር በመሆን ሰዎች እስኪሰሙ ድረስ እርሱ ወልድ አባት ሆይ ልጅን አክብረው ባለው ጊዜ እንደ ቀድሞው ልጁን አከበረው። ከዚህ በኋላ ቅድመ ዓለም ከእኔ ዘንድ ባለ ክብር ዛሬም ክብርን መሰክራለሁ የሚል ቃል ከደመና መጣ። በዚያም የነበሩ ወይም የቆሙ ሰዎች ሰምተው ነጎድጓድ ነው ተባባሉ። መልአክ ነው እየተነጋገረው ያሉም አሉ። የሥላሴ አንድ አምላክ መሆን በዚህ ግብር ታወቀ ተረዳ። የኦርቶዶክስ ሃይማኖት ሥርዓት በዚህ የሥላሴ አርአያ ተመሠረተ። ሥላሴ የክርስቲያን ጥንታዊ የሃይማኖታቸው ማረጋገጫ የብርሃን ማኅተም ነው። ሥላሴ ከዘመናትና ከአዝማናት በፊት አሉ። ሥላሴ አዳምን በመፍጠራቸው ሦስትነታቸው ታወቀ። ሥላሴ የሰናዖርን ሰዎች ቋንቋ በመለያየታቸው ሦስትነታቸው ታወቀ።
የስላሴ ሶስትነትና አንድነት በአብርሃም ቤት ታወቀ። ስላሴ ሶስትነታቸው በዮርዳኖስ ታወቀ። ስላሴ ሶስትነታቸው በታቦር ተራራ ላይ ታወቀ። በዚህች በቅድስት ስላሴ እምነት ልዩ ሶስት የሚሆን እርሱ የቸርነት በሩን ይከፍትልኝ ዘንድ ኃጥእ መሆን እኔ ማጸናለሁ፣ ነፍስና ስጋዬንም አደራ አስጠብቃለሁ። ስላሴ የሐዲስ ሥርዓት ዘመን ከመመሥረቱ በፊት በብሉይ ዘመን ሕግ የታወቀ ነው። ስለዚህም ከነቢያት ወገን የፈጠረህና ያጸናህም እሱ አብ ነው ሲሉ የተናገሩ አሉ። ስለ ወልድም ሕፃን ተወለደልን፣ ወልድም ለኩነተ ሥጋ ተሰጠልን በማለት የተናገሩ አሉ። ዳግመኛ ስለ መንፈስ ቅዱስም ቅዱስ መንፈስ በጽድቅ ጎዳና የምራኝ ሲሉ የተናገሩ አሉ። እነሆ ይህ የስላሴ ስም ቅድመ ዓለም እንደነበረና እስከ ዘለዓለምም የሚኖር መሆኑ ታወቀ ተረዳ። የአብ ስም ከፀሐይ ፍጥረት በፊት የነበረ ነው። የወልድ ስም ከፀሐይ መገኘት በፊት የነበረ ነው። የመንፈስ ቅዱስ ስም ከፀሐይ ተፈጥሮ በፊት የነበረ ነው። ከፍጥረተ ፀሐይ በፊት ስሙ የነበረ ነው ተብሎ በነቢይ ተናግሯልና ይህ ግሩም የሆነ የስላሴ ስም ለታመኑ የሕይወት መታወቂያ ማኅተም ነው። ለዝንጎች ግን የጥፋታቸው ቁልፍ ነው። ይህ ግሩም የሆነ የስላሴ ስም የሕሙማን መፈወሻ፣ የክፉዎች አጋንንት ማባረሪያ ነው። ይህ ግሩም የሆነ የስላሴ ስም የአስማተኞችን ወይም የጠንቋዮችን ጥበብ የሚያጠፋና የሟርተኞችን መርዝ የሚያበርስ የሚያከሽፍ ነው። ይህ ግሩም የሆነ የስላሴ ስም የበሽተኞች መድኃኒት፣ የሙታን ትንሣያቸው ነው። ይህ ግሩም የሆነ የስላሴ ስም አሸናፊ የሆኑ የሰማዕታት የገድላቸው ሞገስ፣ የብሩካን ጻድቃን የጸሎታቸው የመልካም መዓዛ ሽታ ነው። ይህ ግሩም የሆነ የስላሴ ስም የረከሱትን የሚቀድሳቸው፣ የተዳደፉትን የሚያነጻቸው ነው። ይህን ግሩም የሆነ ስላሴ ስም እንደ መጎናጸፊያ አጎናጸፈዋለሁ፣ ከእንቁ እንደተሰራ እንደ ራስ ወርቅም እቀዳጀዋለሁ። በዚህ ግሩም በሆነ በስላሴ ስም እታመናለሁ፣ በመጎንበስም እሰግዳለሁ። ለዚህ ግሩም አስፈሪና አስደንጋጭ ለሆነ የስላሴ ስም በፊቱ ተንበርክኬ በደስታ እሰግዳለሁ። ቅዱሳን ካሉበት ያገባኝ ዘንድ በዚህ ግሩም በሚሆን በስላሴ ስም እማጸናለሁ፣ ነፍስና ስጋዬንም እማጸናለሁ። ይህችውም ለዘለዓለሙ የጽዮን ብርሃን የሚያበራባት ሰማያዊት አዳራሽ ነች። ይቅርታቸውና አብ ተረዴታቸው በሁላችን በክርስቲያኖች ላይ ይኑር ለዘለዓለሙ አሜን። ታምር ይቅርታቸውና ሀብተ ረዴታቸው በሁላችን በክርስቲያኖች ላይ ይደርብንና ስሉስ ቅዱስ ያደረጉት የታምራታቸው ሥራ ይህ ነው። የሃይማኖት ሕግ የደነገጉ እሊ 318 ሊቀ ጳጳሳት ስለ ሃይማኖት ጉዳይ ከሃዲው ከአሪዎስ ጋር ክርክር በጀመሩ ጊዜ እነሆ ስላሴ በአንድነት ክቡራን በሚሆኑ ሊቃውንቶች ስብሰባ መካከል ተገኙ፣ ተቀመጡ። ከዚህ በኋላ ከሃዲው አሪዎስ ለ318 ሊቃውንት ወልድ እኮን ቅድመ ዓለም ከአብና ከመንፈስ ቅዱስ ጋር አልነበረም አላቸው። 318 ሊቃውንትም ሕግ ተላላፊውና ከሃዲው አሪዎስ ወይ ስለዚህ ነገር የምንሰጥህ መልስ በጸጥታ አዳምጥ አሉት። ወልድስ ያለምንም ጉለትና ልዩነት ከአብ ከመንፈስ ቅዱስ ጋር አንድ ነው። አብ በሕልውናው አምላክ ሲሆን በደላችን ይቅር ይለን ዘንድ አንድ ልጁን ላከልን። ወልድም በሕልውናው አምላክ ሲሆን ስለ እኛ እንደ የዋ በግ ተሰዋልን። ቅዱስ ሥጋውን ክቡር ደሙን ሰጠን። ሥጋው የእውነት መብል ደሙም የእውነት መጠጥ ነው። በእውነት አርዮስ ሊቃውንት ወንድሞቼ ሆይ ትሰሙኝ እንደሆነ ልንገራችሁ አላቸው። ወልድን ከእኛ የነሳው ሥጋ ሩቅ ብእስ ያደረገው ከአብ ቀኝና ከመንፈስ ቅዱስ አንድነት ለይቶታልና፣ ይህም ከቅድስት ድንግል ማርያም የለበሰው ሥጋ ሐሞታ ጠጥቶት ለሞት አደረሰው እንጂ ለሕይወት አልሆነውም። ከሞተም በኋላ ከአብና ከመንፈስ ቅዱስ ጋር ግንኙነት አላደረገ፣ ከእነሱ ጋር የመለኮት አንድነት የለውምና አላቸው። 318 ሊቃውንት አንት ከሃዲ ከልብህ አድምጥ፣ መጽሐፍ የተናገረውን እናመጣልሃለን ወይም እናስረዳሃለን። የሰው ልጅ ሥጋውን ካልበላችሁ ደሙንም ካልጠጣችሁ የዘላለም ሕይወት የላችሁም።
ዳግመኛም ስጋዬ የእውነት መብል ደም የሚሕይወት መጠጥ ነው ብሏልና አሉት። አርዮስም 518ቱ ሊቃውንት ስጋውንና ደሙን መቼን የሰጣችሁ? ከመሰቀሉ በፊት ነው ወይስ ከሰቀለቱ በኋላ? ስጋውና ደሙን ሊሰጣችሁ የመጣ ከሆነስ በእሱ ዙፋን ላይ ማን ተቀመጠ አላቸው። 318ቱ ሊቃውንትም አርዮስ ሆይ ኤጲፋኒዮስ በመጽሐፉ ሐሙስ ማታ ለአርባ አጥቢያ ጌታ ለወዳጁ በአልዓዛር ቤት ገብቶ ተቀምጦ በእራት ላይ ሳለ ለወንድሞቹ ሐዋርያት ኅብስቱን በሥጋው ወይኑን በደሙ ለውጦ ሰጣቸው ብሎ የተናገረውን አልሰማህምን አሉት። ቄርሎስም ይህን ኅብስት የበላ ይህንንም ጽዋ የጠጣ የዘላለም ሕይወት አለው ብሎ ተናገረ። ነባቢ መለኮት ጎርጎርዮስም ማርያም መለኮትን በማኅፀኗ ተሸከመችው፣ እርሱም ሥጋ ለበሰ፣ በማኅፀኗ ተወሰነ ብሏል አሉት። ይህም ሥጋ መለኮትን በመዋሃድ አባታችን አዳምን ያዳነ ነው። ዳግመኛም ሳይሮስ ይህ ሥጋ ከሞተ በኋላ ከሙታን ተለይቶ በመነሳት በኪሩቤል ላይ በአባቱ ቀኝ ተቀመጠ፣ ከእርሱም አልተለየም ብሎ ተናገረ። በዚህ ጊዜ ጎስቋላው አርዮስ በመዘበት ወንድሞች ሆይ በቀናች ሃይማኖታችሁ አምኛለሁ አላቸው። ከዚህ በኋላ ሰለስቱ ምዕት ከአንተ እንተባበር ዘንድ ቅዱስ ቁርባን እንስራ ብለው እንደ አቤል መሥዋዕት የሰመረ መሥዋዕት አዘጋጁ። ይህም አርዮስም ከእነሱ ጋር ቅዳሴ ገባ። በቅዳሴውም ሥነ ሥርዓት ላይ ከእነሱ መካከል አንደኛው ሊቁ ዮሐንስ አፈወርቅ አንዱ አብ ቅዱስ ነው፣ አንዱ ወልድ ቅዱስ ነው፣ አንዱ መንፈስ ቅዱስም ቅዱስ ነው በማለት በታላቅ ቃል ሰምቶ አመሰገነ። ሌሎችም መንፈስ ቅዱስን ላክልን ሲሉ ተሰጦም መለሱ። በዚህ ጊዜ መንፈስ ቅዱስ ከሰማይ ወርዶ በመሠዊያው በቁርባኑ ላይ ተቀመጠ። መንፈስ ቅዱስም የአርዮስን ሕሊና በመረመረ ጊዜ የአርዮስ የሆድ ዕቃው ታወከ። ፈጥኖም ከቤተ መቅደስ ወጣና ወደ መጸዳጃ ክፍል ወይም ቦታ ሄደ። እየተቻኮለ ሲሄድ መንፈስ ቅዱስ በሕፃን አምሳል ቆሞ አየውና እንዲህ ሲል ጠየቀው፣ ሕፃኑ ልጅ ሆይ አንድ ሰው በአፉ አምኖ በልቡ ቢክድ ምን ይሆናል አለው። ሕፃኑም መጽሐፍ አፍም ልብም በአንድነት ይመኑ ያለውን አልሰማህምን አለው። እንዲህ ሲባባሉ የአርዮስ አንጀት ወጣ። በዚህም ጊዜ ከሆዱ የወጣውን አንጀቱን ለመብላት ውሾች ይጣሉበት ጀመር። ከዚህ በኋላ በሰለስቱ ምዕት የሆነውን ሁሉ ሰምተው ወደ እሱ መጡ። በመጡም ጊዜ በመጸዳጃ ቦታ ወድቆ ሞቶ አገኙት። እሊያ ውሾችም ሆድ ዕቃውን ለመብላት በሚያገለባብጡበት ጊዜ ከልቡ ውስጥ ወልድ ፍጡር የሚል ቃል ተገኘ። እኒህ ሥላሴ ያለመለየት በከበረ አንድነት ይህ ታላቅ ታምር አደረጉ። የኒቅያ ሰዎች ይህን ታምር አይተው አደነቁ። እስከ ዛሬም ድረስ ይህችን የቀናች ኦርቶዶክሳዊት ሃይማኖት እያስተማሩ ናቸው። ይቅርታቸውና ሀብተ ረድኤታቸው ከሁላችን ሕዝበ ክርስቲያን ጋር ይሁን ለዘላለሙ አሜን። ተማረከች ነፍሴ ለሥላሴ፣ ተማረከች ነፍሴ ለሥላሴ። እምቅድመ ዘመናት ለነበረው ጌታ ተማረከች ነፍሴ ለሥላሴ።